የሰማይ አባት ሆይ የትናንቱን ከባድ ሰንሰለት ለአንተ አሳልፌ ለመስጠት በእውነቲ ብርሃን ፊት እቆማለሁ። በክርስቶስ አዲስ ፍጥረት መሆኔን ዛሬ አውጃለሁ። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። በኢየሱስ ኃያል ስም ካለፈው ሕይወቴ ውጥረት፣ ሕመምና ጠባሳ ጋር ያለኝን ማንኛውንም የነፍስ ትስስር ይበጥሳለሁ። የትናንቱ ጥላ የነገውን ብርሃንን እንዲቆጣጠር አልፈቅድም። ከስብራት፣ ከመገፋት ወይም ከፍርሃት ጋር አጥብቆ ያሰረኝ ማንኛውም ስሜታዊና መንፈሳዊ ገመድ ይቆርጣሉ። በኢሳይያስ ምዕራፍ 43 ከቁጥር 18 እስከ 19 ላይ ያለው ቃል እንዲህ ሲል ያዘኛል። የቀድሞውን ነገር አታስቡ፣ የጥንቱን ነገር አታስተውሉ። እነሆ አዲስ ነገርን አደርጋለሁ። ጌታ ሆይ ወደፊት ለመመልከት እመርጣለሁ። በትዝታና በሕመም በአእምሮዬና በሰውነቴ ላይ የነበረው የቁስል ይዞታ እለቃለሁ። ማንነቴ የሚገኘው በአንተ ፍቅር ውስጥ እንጂ በጠባሳዎች ውስጥ እንዳልሆነ አውጀዋለሁ። በመንፈስ ቅዱስ ኃይል ሰላምና ደስታዬን እመልሳለሁ። ካለፈው ታሪኬ ተጠቂ አይደለሁም፣ ነገር ግን በጸጋህ አሸናፊ ነኝ። በበጉ ደም ተሸፍኛለሁ። አንተ ወደ ወሰንከኝ ነፃነትም እራመዳለሁ። ነፍሴ ተፈታለች፣ ልቤ ተጠብቋል፣ መንፈሴም ነፃ ሆኗል። በኢየሱስ ስም አሜን።